ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየኛ ቲዩብ ማህበራዊ ጉዳያችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል ጎልደን ቲዩሊፕ ነው የምንገኘው ሄላስ ቢዩቲ አንድ ያዘጋጀው ምሽት አለ ተብሎ እኛም በቦታው ተገኝተናል በቦታው ላይ አርቲስቶች ሞዴሎች እንዲሁም ሌሎች አካላትም ተሳትፏል ፕሮግራሙ ይዘቱ ምን ይመስላል የሚለውን ወደ እናንተ እናደርሳለን አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ የፕሮግራሙ አዘጋጅና አቅራቢ ቴድሮስ ይፋ ነኝ አዳዲስ ምርቶችም ይጋበዛሉ ተብሎ ይጠበቃል በካሜራ ባለሙያነት ዘነበ ተክለማርያም አለ ውድ ተመልካቾቻችን የውበት ሳሎንን የተመለከተ ነገር ስለሆነ ትንሽ ሴቶች በዛ ያሉበት ስለሆነ ሙቀት ካሁኑ የተፈጠረ ነው እስቲ አብረን ነው ሄላስ ቢዩቲ የዛሬ 2 አመት ተኩል ጆይን ሳረጋት ሄለን የነበራት አላማ በአንደ ኢትዮጵያዊነት ሴቶችን ኢምፓወር ማድረግ ዋና አላማችን ከዛ ደግሞ የሚገኘው ደግሞ ከዛ ላይ ሰርተን ፐርሰንቴጅ ደግሞ ወደ ሴቶችና ህጻናት ላይ እርዳታ እንደምታረግ ፈልጋ ያነጋገረችኝ ሄለንን ወደ ኢትዮጵያ ጠቅላላ እንድትመጣ ብዬ እያበረታታዋት ነው ያለሁት እንደኛ ነገር ብዙ ኢትዮጵያኖች ውጭ የሚኖሩ ብዙ ኢትዮጵያኖች አሉ ዳያስፖራ ተብለው የሚኖሩ ማለት ነው ያው እኔ ቆርጬ 25 አመት ሆነኛ ስመላለስ ስሰራም ስወጣም 30 አመት ሙዚቃ ውስጥ ሳገለግል በፋሽንም በሁሉም ነገር ላይ ስሳተፍ ቆይቻለሁ ግን ብዙ አሪፍ የሆኑ በጣም ጁኬት የተማሩ ኢትዮጵያኖች ውጭ አሉና ይሄንን መንገድ መክፈት ይኖርብኛል ብዬ ነው ሄለን ጆይን ያረኳት እንደ ፓርትነር ሆነን እየሰራን ነው ግን በይበልጥ ሄለን ብዙን አይዲያ ያመጣችው እሷ ነች I'm so proud of her I'm really love her so much በጣም የዋህ ልጅ ነች በጣም እኔ አይ ካንት ቴል ዩ ሃው ማች የዋህ እንደሆነች ይሄንን ኢቨንት ራሱ ለመስራት ከሄላስ የምታገኘው ፕሮፊት አይደለም በፍጹም ከኪሷ ነው ይሄ ሁሉ የምታወጣው ማለት ነው ለምን ማንንም እናንተ ጌስቶች ስትመጡ አድንቃችሁ ተከብራችሁ እንድትወጡ ነው ዋናው አላማችን ሄላስንም በዛው በጥሩ ሁኔታ ለማስተዋወቅ ነው ይሄንን የምታዩት አብዛኛውን ፒክቸሮች ያው ኢትዮጵያኖች ናቸው ከዚህ ያነሳናቸው እነዚህ እዚህ ጋር ውቢት ላንቺ የሚለው በጣም ጎበዝ ልጆች ናቸው ብዙም ፋሽን ውስጥ የተሳተፉ አይደለም እኔ ደግሞ ልጆቹን ስመጣቸው ብዙ የታዩ መልካቸው ብዙ የታዩ አይደለም በየቦታው ስለዚህ የሚሰጡኝ ሉክ ኢነሰንት እና ቢዩቲፉል ሉክ ነው እውነተኛ ራሳቸው ናቸው አሁን እነዚህ ከአፈወርቅ ተክሌ ሻሽ ጀምሮ እስከ የአፍሪካ ዛንዚባር ቀጥሎ የኬንያ እንዲሁም የጀሜካ ልብሶችን በመደባለቅ ነው የምናነሳቸው ለምን ፕሮዳክታችን ሰፊ የሆነ ዲስትሪቢሽን እንዲኖረን
ይሄንን በመናስተዋውቅበት ጊዜ ጠቆር ያለች ቀላ ያለች ሚዲየም ስኪን ሞዴሎች በመጠቀም ነው። ያቺኛውም እንደምታዩት ሞር ቀጠፍ ያለች ልጅ ቀይ ልብስክ ምትወድ you know በጣም ተጫዋች የሆነች ልጅ ነው መልኳ ስታዩ ማለት ነው። ስለዚህ ሄላስ በብዙ አይነት መልኮች ላይ መሰራት የሚችለው ሜካፕ ነው እናስተዋውቁ። ከዛች ልጅቷ ጀምሮ ጸጉሯ አጭር መላጣ ከዛች ውቢት አሁን የሄለን ፌቨሪት ያቺ ልጅ ነች ዛጋ ያለችው ማለት ነው። አሳሳቋ ምኗ everything innocent so beautiful ና ከጸጉሯ ጀምሮ ነው። ዛጋ የምታዩ ደግሞ ደፋ really የጥቁር የመልክ ነው። ይሄም ወደ ጋምቤላ ወደ አፋር መልክ ነው የሚያሳየውና ይሄን ኢትዮጵያ በጣም ቆንጆ የሆነ ውብ የሆነ ሴቶች ስላሉን everywhere ባለበት ቦታ ሁሉ ትራቨል ስናደርግ የምናያቸው ሴቶች is amazing. እኔ በጣም ነው አንዳንድ ጊዜ ባለቤቴ አብረን ስንሄድ እቺ ልጅ አታምርብስ ማም እንዴት ስታምር አፍንጫ አይኗ ምናምን ይውላል። ከዛ እኔ እኮ ትገርመኛለሽ ይላል። አሁን ሌላ ሴትዮ ሚስት ቢሆን ሌላ ሴት ነው ያሳየኝ ይለኛል። አንቺ ግን ታሳይኛለሽ ሌላ ሴት አይዶን ኬር አሚን ጋባ ቆንጆ መሆኗን አሁን ሄለንን ሁሌ ጣም ቆንጆ ነሽ ላታለሁ ሁሌ ግን እኔ እኮ አይደለሁም ትላለች። ስለዚህ ይሄ አሁን ሄላስ እኔ የገባሁበት ዋና አላማ ሴቶችን ቆንጅናቸውን ለመጨመር ነው። ለምን አሁን ከውጭ የሚመጡ ሜካፖችን ከምትጠቀሙ እነዚህ አሁን ቆንጂ የልጆች አክተሮች ናቸው የራሳቸው ቢዝነስ አላቸው እነዚህ ታይ እዚህ ደግሞ የምታያቸው ነው። እነዚህ ደግሞ ሜካፕ አርቲስቶች ናቸው። ቃልዬ እህቷ ነች በጣም ብዙ ሙሽሮችን ይሰራሉ። አሁን እዚህ ውስጥ የተጋበዙት አብዛኛው በሜካፕ ዙሪያ ላይ የሚጠቀሙና የሚሰሩ ናቸው። ቃልዬ እና እኔ አሉ የሚባሉት ሚኒስትሮች በሙሉ በሄላስ እና በሷ በራሷን ባላት ሚክስ እያደረግን ሰርታልኛለች እና እነ ፕሮፌሰር ሂሩት እነ ዶክተር ፍጹም እነዚህ የመሳሰሉትን ትልልቅ እንትኖችን እየሄድን በሄላስ ውቢት ላንቺ የሚለውን እያስተዋወቅን ሰርተናል እና ሄለን ይህንን እየሰራ ያለኝን ኮንታክት በሙሉ እያወጣ ምሰራላት አንደኛ ስለምወዳት ነው፣ ሁለተኛ አገሯ እንድትገባ ነው፣ ሶስተኛ ነገ የተሻለ ኢትዮጵያ የተሻለ ነገር ሰርተን ሌሎችንም መስራት እንደምንቻል ለማሳየት ነው። ብቻዬን እንዳልሆን ማለት ነው። ብቻዬን እየተንከራተትኩ ነው 25 ዓመት ማለት ነው። ስለዚህ አሁን እየመጡ ነው አሉ ግን ኢንቨስት ማድረግ አለብን አገራችን ላይ ፎሬን ከረንሲ ማምጣት አለብን አገራችንን ማነሳስ አለብን። እቃ ወደ ውጭ ከውጭ ወደ አገራችን መግባት ብቻ ሳይሆን ከአገራችን ወደ አፍሪካ የመላክ እድሉ እንዲኖረን የትም ሀገር ላይ ኢትዮጵያ ትችላለች። በኢትዮጵያ ሁሌ ኮራለሁ፣ በአንድነት ሁሌ አምናለሁ። ለጊዜው አሁን ትንንሽ አንዳንድ ነገር ኮንፍሊክት ሊኖረን ይችላል፣ እሱም አለማወቅ ነው። ግን ኢትዮጵያ ሁሌ አለች፣ ህዝቧ ሁሌ ይኖራል። ስለዚህ ወዳችኋለሁ፣ አመሰግናለሁ።
የተከበራችሁ ተመልካቾቻችን ፕሮግራሙ አሁንም እንደቀጠለ ነው። ቀደም ሲል አንድ ንግግር አርቲስት ቻች ያድርጋ ነበር። እስቲ ለግሏ ደግሞ ወጣ አድርጌ አንድ አንድ ጥያቄዎችን አቀርብላታለሁ። አሁን አብራችሁን እንድትቆዩ በአክብሮት ጋብዛለሁ። መቼም አርቲስት ቻችን አብዛኞቻችሁ ታቋታላችሁ ብዬ ጋብዛለሁ። ከቻች ጋር የምናደርገውን ቆይታ አሁንም እንድትከታተሉ በአክብሮት ይጋብዝን። ጎልደን ቲዩሊፕ ቴላዝ ቢዩቲ ያዘጋጀውን ፕሮግራም ነው እየተከታተልን ያለ ነው። መልካም ቆይታ። ቻቺ በቅድሚያ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ቴላዝ ቢዩቲ አራተኛ ዓመቱን ሁለቱን እያከበረ ነው የሚገኘውና በአራተኛ ዓመት ሰርፕራይዞችን ይዛችሁ መጣችኋልና እስቲ የተለየ ነገር ምን ይዛችሁ መጣችሁ የሚለውን ለተመልካቾች ባንቺ አንደበት። ቴላዝ ያው ከሜካፕ ባሻገር የሀገራችንን ስም አፍሪካና ወርልድ ዋይልድ ማስተዋወቅ የተነሳሳ ብራንድ ነው። ያው አፍሪካን ብዙ ጊዜ እንደዚህ አይነት ነገር ውስጥ ቆርጠን አንገባ፣ ምክንያቱም ቶሎ ገንዘብ አያስገኝም። ብዙ ማርኬቲንግ ያስፈልገዋል፣ ብዙ ሪሰርች አለው፣ ብዙ ባጀት ይጠይቃል። ግን ያው ሄለን እንደ ጓደኛ የምች በተነሳሳችው ነገር እኔ ፓርትነር ሆኜ ከእሷ ጋር ልሰራ ያበረታታኝ ዋናው ደፋር፣ ውቢት፣ ሳምራ፣ አባይ፣ ቡናማ፣ ፊደል እንዲመሳሰሉትን ስሞችን የተጠቃቀምን ቱሪዝምም እንደማስተዋወቅ ብለው ያው ቋንቋችንን፣ ፊደላችንን እንዲሁም ስሙንም አፍሪካ ማስተዋወቅ ለእኔ በጣም ትልቅ ክብር ነው። ኢትዮጵያ ላይ ሁሌ የማስበው ኢትዮጵያን ሁሌ ይዣት መሮጥ የምፈልገው አገሯን ብቻ ሳይሆን ሕዝቧን እንዲሁም ደግሞ ፊደላችን፣ ባህላችን፣ ምግባችን፣ መጠጣችን፣ ፓርካችን፣ ዱር እንስሳቶቻችን እንዲመሳሰሉት አለና ከዛ አልፎ ደግሞ የተለያየ መልክ ያለን ህዝቦች ነን። ከዳርክ ጥቁር ጀምረን እስከ ቬሪ ላይት ስኪን ያለን ሴቶች አሉ። ስለዚህ እነሱን የሜካፕ በሀገራቸው ሜካፕ እንዲኮሩና እንዲበረታቱ እየሰራን ያለው። ስለዚህ በጣም ደስ ብሎኛል። ዛሬ አራተኛው ዓመታችን። አዳዲስ ፕሮዳክቶች ሲመጡ እንዲህ ከባህል አንጻር ተጠቃሚዎች እንደ አዲስ እንዲቀበሉት ወይም ጥሩ እንዲሆንላቸው የምሰሯቸው ስራዎች አሉና ከዚህም አንጻር ግድግዳዎች ላይ የምመለከታቸው ባህላዊ ወይም ኢትዮጵያዊ ይዘት ያላቸው ፒክቸሮች ስመለከት ነበርና አላማቸው ምንድን ነው? ወል አሁን ሄለን በአሜሪካ ያለው ማርኬቲንግ ነው የምትሰራው። እዛ ያለውን ኢትዮጵያዎችን ማበረታታት፣ እንዲገዙ ማድረግ፣ እንዲመለከቱ ማድረግ ነው እና ሺፒንጉን ከዛ ሆና የምትሰራው ነው። እኔ ደግሞ በዚህ በኢትዮጵያና በአፍሪካ ላይ እየሰራው ያለሁት ምንድን ነው? አንደኛ ነገር የኢትዮጵያ ልብስ፣ የኢትዮጵያ መልክ፣ የኢትዮጵያ ብቻ ሳይሆን ፕሮዳክታችን ወደ አፍሪካ እንዲገባ ለማድረግ የተለያየ መልክና የተለያየ አለባበስ፣ የተለያየ የፀጉር አሰራር ከፀጉር መላጣ ጀምሮ እስከ ሻሽ በማሰር እንዲህ አይነት ውበትን ከሜካፕ ጋር አብሮ እንደሚሄድ እያስተዋወቅን ነው እና ብዙውን ፎቶግራፎችን እንዳየሁ የተለያየ አለባበስን እኔ ነኝ የማረገው፣ ሜካፑንም አንዳንዱንም እኔ ነኝ የምቀባቸው። ያው እንዳልኩ ነው ብዙ ጊዜ እኛ ሀገር ቀይ ሊፕስቲክ ወይንም ጥቁር ሊፕስቲክ ነው የሚታወቀው ብዙ ጊዜ እንዳየው። ግን አሁን ሄላስ ይዞ የመጣው 10 የተለያየ ሊፕስቲኮች ናቸው። ስማቸውም ውቢት፣ ደፋር፣ ሳምራ፣ አባይ፣ አዲስ እንዲህ ነው ስማቸው እና ያው በዛውም ደግሞ ስሞቻችንን የመጠበቅና የማስተዋወቅ ይጠቅማል ማለት ነው። ሄላስ ቢዩቲ አንድ ጥያቄ ላቅርብ። አንዳንድ ድርጅቶች በዚህ ሁኔታ የተሰማሩ በሌሎች ስራዎች ላይም የራሳቸውን ፕሮዳክት ሰራተኞቻቸው አይጠቀምም ይባላል። ሄላዝ በዚህ ሁኔታ ለህብረተሰቡ ይህንን ሲያቀርብ በምን አይነት ደረጃ ነው ሰራተኞቹ በቅድሚያነት የሚጠቀሙት? አዎ፣ እኔ አሁን የሄላስን ሜካፕ ነው የተቀባሁት። ፋውንዴሽን ጀምሮ ከሊፕስቲኩ ከአይሻዶ ጀምሮ እኔ ነኝ። ሄለንም በሙሉ ጠቅላላ እንዳለ ዛሬ በሜካፕ አርቲስት ነው የተሰራችው። ስለዚህ አብዛኛውን ሜካፕ አርቲስቶች እኛ በነፃ እቃዎቻችንን እየሰጠን እንዲጠቀሙና እንዲሞክሩትም እያደረግን ነው። ስለዚህ ምንድነው ብዙ ገንዘብ እያወጣን ነው ማለት ነው፣ ፍሪ እየሰጠንም ስለሆነ።
ስለዚህ ኦፍ ኮርስ ይያበረታታል ነው እንዳልኩ ደሞ የኛ በጣም በዝቅተኛ ፕራይስ ስለ የሸጥንም ስለሆነ ከመንግስት ሰራተኛ ጀምሮ እስከ ኮሌጅ ተማሪ ከዛም አልፎ ደሞ አፎርድ ማያረገው ብዙ ስላለ የተበላሸ መጥፎ ሊፕስቲክ በመርካቶ ቻይና የተሰራ በሌላ ብራንድ የሚመጣው ትተው ወደኛ በርካሽ እየተገዙ እንዲጠቀሙ ያደረግነው ነው። ኳሊቲውን በጠበቀ ነው እየሰራን ያለ ነው። እኛ ስለተስል እየተጠቀምኩት ስለሆነ ያው እኔን ካል አይጎዳኝም ማለት ነው። ኮንፊደንስ ኖሮኝ ነው የተቀባሁት። እኔ ደግሞ ያው ስምም ስላለኝ የህዝብ ጋር እኔን ስለሚያምን መጥፎ ነገር አድርጌ ስሜን በሄላስ ላይ ማላረግም ለራሴም ማላረግም። ስለዚህ ፕሮዳክቱ ጥሩ እንደሆነ ተተማምኜ ነው የምነግርህ። የመጨረሻ ጥያቄ ላድርገውና ቻቺ ተመልካች በቆየሽበት የአርት ሙዚቃና በሌሎች ሲጠብቅሽ በሌላ ስራ መጥተሻልና በአርቱ ዙሪያ በሙዚቃዎችሽ ምን ይዘሽ እየመጣሽ ነው ተመልካቾችስ? መሰለ እኔ በጊዜው ነው የምሰራው። ሙዚቃ በጊዜው መሰራት ያለበት ሙዚቃ በጊዜው መታወቅ ያለበት ደረጃ ላይ አስተዋውቅ ያለው በፋሽኑም ሰርቻለሁ። አሁን ደግሞ እየቆየው ስመጣ አገራችን የቆንጅና መጠበቂያ በውድ እየመጣ ነው ወደ አገራችን። ከዛም አልፎ ፌክ እየመጣ ነው። ስለዚህ ሜካፕ ማለት ብዙ አመት የተጠቀምኩት ነገር ነው። በማክ ሲፎራዎች እንደዚህ እየተጠቀምኩ የቆየው ነው እነ ሻኔል። አሁን ግን በራሴ ኮርቼ የምጠቀመው ሜካፕ ስለሆነ ኢቭን በሌላ ዘርፍ ውስጥም እንኳን ብታይ በፋሽኑ በመሆኑ ሜካፕ ሳይቀባ ፋሽን ሾው የለም። ሙዚቃ ውስጥም ብታይ ቪዲዮ ላይ ስታይ ሜካፕ ካልተቀባ አትወጣም። ስለዚህ ይሄንን ባስተዋወቅ ደግሞ አርቲስቱ በፊልም ውስጥ ያሉትን በሙዚቃ ውስጥ ያሉትን ማበረታታትና የኔን ፕሮዳክት እኛ እንዲጠቀመው በማድረግ ስሜን የተጠቀምኩ ነው ማለት ነው። ተመልካቾቻችን ዝግጅቱ አሁንም እንደቀጠለ ነው። ቀደም ሲል ከቻቺ ጋር ቆይታ አድርጌ ነበረ። በነገራችን ላይ ተመልካቾቻችን ቀደም ብዬ እንደገለጽኩላችሁ በሄላስ ቢዩቲ የሀገራችን ትላልቅ ሚኒስትሮችም ይህንን ቢዩቲ ሳሎን ይጠቀሙታል አሉ። ለምን ስንል ደግሞ መስራቿን ሄለንን ጠየቅናት። ተከታዩ ምላሽ ሰጥታናለች። አብራችሁን ቆዩ። እሺ ሄሉ፣ በቅድሚያ እንኳን ደስ ያለሽ። የሄላስ ቢዩቲ መስራች አራተኛ አመታችሁን እንግዲህ ያከበራችሁ ነው የሚገኙት። ስሜቱ ምን ይመስላል? በጣም ከምገልጸው በላይ ነው። በጣም ደስተኛ ነኝ። በጣም ደስ ብሎኛል። ከጠበቅኩት በላይ ነው። ሁሉም ነገር በተሳካ ሁኔታ ነው የተጠናቀቀው። በጣም ደስ ብሎኛል። የመጡት እንግዶቻችን እኛን አክብረው ጊዜያቸውን ሰጥተው ለሰጡን ፍቅርና ማበረታታት በጣም ነው የምናመሰግናቸው። በጣም ቆንጆ ፕሮግራም ነበረ። በጣም ደስተኛ ነኝ። አራት አመታችሁን አስቆጠራችሁ። እንግዲህ በአራተኛ አመታችሁ መቼም አንድ አዲስ ነገር ይዛችሁ ትመጣላችሁ ብለን እንጠብቃለን። ለአዳዲስ ከስተመሮቻችሁ ወይንም ደግሞ ቀደም ላሉ ከስተመሮቻችሁ ምን ይዛችሁ መጣችሁ? አዎ፣ ዛሬ እንግዲህ ላውንች ያደረግነው አዲስ ፕሮዳክታችን አይሻዶው ፓሌት ነው። ፊደል የሚባለው አይሻዶው ፓሌታችን ነው። ይሄኛው ፊደል ያው ለሳመር ኮሌክሽን የሚሆን ፒንክ አይሻዶው ፓሌት ነው። የስሙን ያው የሰየም ነው ፊደል በሚለው የኛው የፊደላችንን ሪፕሬዘንት ለማድረግ ነው። እንደምታዩት ፓኬጂንጉ ላይ የፊደሎች አሉ። ሄላዝ የሚለውም ቃል በአማርኛ ተጽፈዋል። ውስጥ ስትገቡ ደግሞ እንደምትመለከቱት የአልፋቤቶቻችን የተወሰኑ ፊደሎች አሉ፣ እንደ ሀ፣ ለ እና መ የመሳሰሉ። ሰው ከሌላ ፓሌቶች ለየት የሚያደርገው ውስጡ ያለው የከለሮች ይዞታ ብቻ ሳይሆን ስያሜው ነው። ይህንን ኢንተርናሽናሊ ስንሸጠው ከስተመሮቻችን የእኛን ባህል የእኛን ቋንቋ እየተማሩ ነው፣ በአጭሩም ቢሆን ማለት ነው። ሰም ካይንድ ኦፍ ኢንትሮዳክተሪ የሆነ ነገርም በዛው እያስተዋወቅን ያለ ነው ማለት ነው። ይህንን ልዩ የሚያደርገው ዛሬ ያው አራተኛ ዓመታችን ላይ ነው ላውንች ያደረግነው። ኢትዮጵያ ውስጥ ሁነን ብዙ ጊዜ ዩኤስ ነው ሁነን ላውንች የምናደርገው አዲስ ፕሮዳክት እና ይሄኛውን ደግሞ እዚሁ ኢትዮጵያ ውስጥ አዲስ አበባው መነሻው ላይ ሁነን ስላደረግነው
በጣም ደስተኞች ነን። አዲስ ምርት ይዛችሁ መጣችኋል። አዳዲስ ምርቶች በእንደዚህ አይነት የሥራ ሁኔታ ላይ ሲመጡ ለከስተመር ከመቅረባቸው በፊት ራሳቸው ሰራተኞችና የሥራው ፈጣሪዎች መጠቀም አለባቸው። በሀገራችን ደግሞ ይህ አይስተዋልም። Hellas Beauty ይሄንን ፕሮዳክት ወይንም ደግሞ ሌሎች ምርቶቹንም መጀመሪያ ለራሱ ተጠቅሞ ነው ለማህበረሰቡ የሚያወጣ። Of course everything ራሳችን ላይ ቴስት አድርገን ጊዜ ወስደን ነው አንድ ፕሮዳክት ላውንች ለማድረግ። በጣም ረጅም ጊዜ ወስዳል። ፕሮዳክቱ ቴስት ተደርጎ ከሮቹ ቴስት ተደርገው of course አብራናቸው መንሰራቸው ፋብሪካዎችና ላቦች already based ናቸው ወይም ደግሞ በደንብ ኳሊቲን አሟልተው ሰርቲፋይድ ሆኖ የሚሰሩ ናቸው። ስለዚህ ስታንዳርድ ፎርሙሌሽኑ ተመሳሳይና ስታንዳርዱን የተጠበቀ ነው። ይሄ አሁን አይሻዶ ፓሌት ላይ ያለው ፎርሙሌሽን ከሌላ ፓሌታችን ጋር ተመሳሳይ ነው። the only thing ቀለሞቹ ናቸው የሚለያዩት ማለት ነው። እንዳልከው definitely ሁሉም ፕሮዳክቶቻችን ቴስት ተደርገው ጊዜ ወስደን ነው መንሰራቸው። እንደው ፊደል ይሰኛል ከዚህ ቀደም የነበረው ምርቶቻችን ከባህላዊ ስቴት ጋር ትንሽ የተገናኙ ናቸው። ግርግዳ ላይም ስንመለከታቸው የነበሩት ሀገር በቀል ወይንም ደግሞ አፍሪካ ይዘት ያሉ ምስሎች ናቸውና ከባህሉ ጋር ለማስተዋወቅ ያደረጋችሁት ያለው ጥረት ምን ይመስላል? definitely በቃ ስራችን ባህላችንን እኛን የሚገልጽ መሆን እንዳለበት ነው። ምክንያቱም ይሄንን ቢዝነስ ወይም ይሄንን ብራንድ ራን የሚያደርገው አፍሪካዊ ነው። አፍሪካዊ ሴት ነች፣ ኢትዮጵያዊ ነች። ስለዚህ የሌላ ምንም ኢንስፓይሬሽን ከሌላ ቦታ መሄድና መፈለግ አያስፈልግም። ከራሳችን ብዙ ኢንስፓይሬሽኖች አሉን። ያው ከስምያሜ ጀምሮ ከምንጠቀመው ነገሮች ጀምሮ የራሳችን ሎካል የሆነ ኢንስፓይሬሽኖች አሉን እና ከዚሁ ነው የምናመጣው ማለት ነው ከራሳችን ውስጥ። መልእክት ከማስተላለፍሽ በፊት የመጨረሻ ጥያቄ ላድርግልሽ። መድረክ ላይ የሀገራችን ትልልቅ ሚኒስትሮች የእናንተ ከስተመር እንደሆኑ ይታወቃልና ሚኒስትሮቻችን እንዴት እናንተ ሊመርጡ ቻሉ? የተለየ ምክንያት አላችሁ? ኦኬ አይ ቲንክ ቻቺ እንደተናገረችው ብዙ ነገሮች ላይ እንሳተፋለን። ሶሻሊ ሪስፖንሲብል የሆነ ቢዝነስ ነን። የተለያዩ ካምፔኖች ላይ እንሳተፋለን። በዚህ አጋጣሚ ከነሱ ጋር የመስራት እድል አግኝተናል። ፕሮዳክታችንን በመጠቀማቸው ደግሞ በጣም ደስተኞች ነን። እነሱም ደስተኞች ናቸው። በይበልጥ ደግሞ ሞር እየተጠቀሙ እንደሚሄዱም ተስፋ እናደርጋለን። የሄላስ ቢዩቲ መስራች ሄለን በመጨረሻ ማስተላለፍ የምፈልጊው መልእክት መድረክ ክፍት ነው። እንግዲህ እኔ ማስተላለፍ የምፈልገው ነገር ለወጣቱም ለነጋዴውም ማለት ነው፣ በተለይም ለሴቶች ሁላችንም ኮንሱመርስ ከምንሆን እያንዳንዳችን ገንዘባችንን አውጥተን ሜካፕ ላይም ሊሆን ይችላል፣ ክሎዚንግ ላይ፣ ሌላም ነገር ላይ እንገዛለን። ግን ደግሞ ምንድነው የኛ ሁሌ ኮንሱመር መሆን ሳይሆን ክሬተርስ መሆን እንዳለብን፣ ነገሮችን ቢልድ ማድረግ እንደምንችል፣ መፍጠር እንደምንችል፣ አቅም እንዳለን አውቀን እያንዳንዷን ነገር ትንሽ ነች ሳንል ከትንሽ መነሳትን ሳንፈራ መስራት እንዳለብን፣ የሚሰሩ ሰዎችን ስናይ ደግሞ ማበረታታት መደገፍ እንዳለብን። ምክንያቱም ሁሉም ሰው ሳክሰስፉል የሆነ ሰው ከኛ ሲወጣ ለኛ ብቻ ሳይሆን ለሀገራችንም ለሁሉም ነው የሚተርፈው። ስለዚህ መደጋገፍን መልመድ እንዳለብን፣ በራሳችን መኩራት እንዳለብን ነው መግለጽ የምፈልገው።